تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنن التي أتت عن رسول الله تنجو وتربح. بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله، وبعد، السلام عليكم ورحمة الله وبركاته. እነሆ የዛሬ ትምህርታችን የሚሆነው ስለ ትክክለኛው የሰላት አሰጋገድ ይሆናል። አላህ ሱብሃነሁ ወተዓላ ان الصلاه كانت على المؤمنين كتابا موقوتا الى የሰላትን ግዴታነት በማስመልከት ሰላት በአማኞች ላይ በጊዜ የተገደበና የተወሰነ ግዴታ አድርጎታል ይላል። እንግዲህ ሰላት واجب ነው ማለት ነው። የሰላትን ትልቅነት ከሚያሳዩት ነገሮች መካከል አላህ ግዴታ አድርጎ በዘይነት መልኩ ማምጣቱ እንዲሁም የነብዩ ሰለላሁ ዐለይሂ ወሰለም ላይ የተለያዩ መመሪያዎች ሲወርዱ በመድር ላይ ሲሆን ሰላትን ግን የሰላትን መመሪያ ወሰዱት ሰማይ ሄደው ነበር ረሱል ዐለይሂ ሰላቱ ወሰለም ሌሊተል ኢስራ ወል ሚዕራጅ ነበር። ይህ የሰላትን ከባድነት ያሳያል። የሰላት ጉዳይ ማሳሳቢ ስለሆነ ወሳኝም ስለሆነ ከተውሂድ በኋላ ነብዩ አለይሂ ሰላቱ ወሰለም በነገግራቸው በተግባራቸው ማስተምራዋል። በተግባራቸው ማሳይተው ምን ብለዋል? ሰሉ ከማ ራአይቱሙኒ ኡሰሊ ስሰግድ እንዳያችሁት ስገዱ አለ ረሱል ሰለላሁ ዐለይሂ ወሰለም። የትኛውም ዒባዳ ተቀባይነት ሚኖረው ሁለት አብይ መሰረታዊ መስፈርቶችን ሲያሟላ ነው። አንደኛ ለአላህ ተብሎ ሲሰራ፣ ሁለተኛ የነብዩን ሰለላሁ ዐለይሂ ወሰለም ፈለግ የተከተለ ሲሆን ነው። በዚህ ትምርታችንም ኢንሻአላህ ባጭር ማብራሪያ መልኩ የነብዩ ሰለላሁ ዐለይሂ ወሰለም አሰጋገድ ከተክቢራ እስከ ሰላቱ መሰናበቻ ተስሊም አድረስ ያለውን እናያለን። ወደ ሰላት ከመምጣታችን በፊት ቅድመ መስፈርቶች አሉ ከሰላት በፊት መሟላት የሚገባቸው። ሁሉንም ባይሆን የተወሰኑትን ብቻ እንመልከት። ከዛ መካከል አንዱ ሙሉ ጣሃራ ማድረግ ነው። ወደ ሰላት ሲመጣ ሙሉ ጣሃራ ያስፈልጋል። መታጠብ ግዴታ ከሆነበት አንድ ሰው ትጥበት ይፈጽማል። ከዛ በኋላ ለሰላት ውዱ ጣሃራ ይደረጋል ሙሉ በሙሉ ማለት ነው። ይሄን ካሟላ በኋላ አንድ ሰው ወደ ሰላት በሚመጣበት ጊዜ ሌላው የሚያስፈልገው ጉዳይ ምንድነው? ከሰላት በፊት ከሰላትም ጋር ተያይዞ የሚከተል ያለባበስ ጉዳይ ነው። ያለባበስን ጉዳይ በተመለከተ ሸሪዓው ያስቀመጠው መለኪያ አለ ለወንዱም ለሴቱም። ወንዱም በተመለከተ ከእምብርት እስከ ጉልበት ሐፍረተ ገላው ሲሆን ይሄ መሸፈን አለበት። እንደዚሁም ደግሞ ትከሻንም ይጨምራል። ነብዩ ሰለላሁ ዐለይሂ ወሰለም ማንም ሰው ሰላት በሚሰግድ ጊዜ ትከሻው ላይ ምንም ነገር ሳይኖር መስገድ የለበትም ብለዋልና። ስለዚህ የሰላት የወንድ ሰላት ውስጥ መሸፈን የሚጠበቅበት የሰውነት ክፍል ከትከሻ ጀምሮ እስከ ጉልበቱ ድረስ ያለው ቢያንስ መሸፈን መቻል አለበት። ሚለብሰው ካጣ ግን ከእምብርት እስከ ጉልበት ያለውን መሸፈን የግድ ይኖርበታል። ነብዩ አለይሂ ሰላቱ ወሰለም በሁለት ልብስ ልበሱ يعني ሰገዱን ያሉት። ካልቻለ ግን አንዱ በአንዱ ልብስ በደም ተጠቅልሎ ይሰግዳል። ሴቷን በተመለከተ ከራስ ጸጉሯ ጀምሮ እስከ ታች እግሯ ድረስ መሸፈን ይኖርባታል። ባድ ወንድ እስከሌለ ጊዜ ድረስ ፊቷን በሰላት ላይ ፊቷን መሸፈን የለባትም። የሁለቱም የእጆቿ መዳፍና እግሯም እንደዚሁ እግሯንም አትሸፈንም። ነገር ግን ወንዶች ካሉ እነዚህን ባዕድ ወንዶች ካሉ ግን መሸፈን ይኖርባታል። ይሄ እንግዲህ ሰላት ውስጥ የሚያስፈልገው ነገር ነው። ሰላት በምንሰግድ ጊዜ አለባበሳችን ምን መሆን ያለበት? የወንዱ በተለይ ስስ መሆን የለበትም። በጣም ስስ ከመሆኑም ጋር ሰውነቱ ላይ ሙሉ በሙሉ ልጥፍጥፍ ብሎ ሙሉ የሰውነቱን ቅርጽ ማሳየት የለበትም። ፎቶ ያለው ወይም ምስል ያለውን ልብስ ለብሶ መስገድ አይገባውም። እሱንም ይሁን ሌሎችን ሰጋጆች ስለሚረብሽ ከዛ በኋላ ቀጣዩ የሚሆነው ምንድነው? ወደ ሰላት በመንገባበት ጊዜ ንያ ነው። የንያ ጉዳይ ልብ እንጂ በመላስ አይደለም የሚነየተው። የምንሰግደው የሰላት አይነት ዙህር ይሁን አስር ይሁን የመሳሰሉት በመላስ አውጥተን አንናገርም ዑለማዎቹ እንዳሉት ማለት ነው محققዎቹ። ምክንያቱም ንያ ልብ ነው። ማንኛውም ዒባዳ በንያ ላይ የተመሰረተ ነው። ተቀባይነት ሚኖረውም አንዱ እንቅስቃሴ ከሌላው እንቅስቃሴ፣ አንዱ ያሰጋገድ መንገድ ከሌላው የሚለይበት ከተግባሩ ባሻገር ንያ ነው። ንያ እስልምና ውስጥ ትልቅ ቦታ አለው። የንያ ቦታ መነየት ማለት ማሰብ መወሰን ማለት ነው። ማሰብና መወሰኛ ቦታ ልብ እንጂ ምላስ እንዳልሆነ የታወቀ ነው።
حج لا يالون إياه راسون يتعلن لما أن يوم نويت أن أصلي الظهر 4 ركعات مثلا أرات ركعان ظهر لسجد إمام هني تكتاي هني بتشين لسجد يميلو بأندبت أوتتو من ناقر سنة يللم يلك أنس فترانو مكنياتهم نبيهم صلى الله عليه وسلم يهون صحابة وتشاكي هن على درقم منا قتلوا ودى قبلة مزورنو قبلة مزور سنل كعبانو مكة يمي قنيو كعبة كعبة كابي هنا سو وست حرم وستي هنا ودى كعبة قد تافيتون أزرو مسجدين ربتان باراتو مكتاتا بيهون منكو ككعبة وجهك هنا الزو مكة كلل هنا كحرم وجهك هنا فيتون ودى حرم زرو يسجدان كمكة وجهك هنا ودى مكة فيتون بمازور يسجدان كمكة كل الوجه يالو أقروا تشلو أكتاتا تشون ودى مكة يزور هلو مالتنو سلزي يالو سفي أكتاتا يملكتا تشون كذي قتلو سترانو يا سترا قداي بصلاة لا يوسانينو مكنياتهم صلاة وشا سيتنا هي انداك وارتو ويم ليلوچم ماكالوچ انداك وارتوت سوچ لالك سوچم انداك وارتوت مقارجانا مكاليانو سترا بيانس عند سنزر ويم هلس سنزر مهونا اللبت كاند سنزر بتاچ مهوني اللبت مكفي على بوتا وينم قد قدا ودا قد قدا تقابلين انقومان لن سترا وسانينت اللو أكو أكو أمتشنم ودسوت أقابلنا يمي هونو صلاة اللي أكو أرد يمت أنسو مكلاك لألبن صلاة أتشن اندايب بلاش سوتران كتتك من بوهالا كتتا ودى صلاةنا يمن قبا ودى صلاة سن قبا بمجمرا درجا يو صلاة ما سرعي هونون مقبعي هونون تكبيران نادرق لن تكبيرة الإحرام يبالال يه تكبيرة الإحرام مادرق يه صلاة يمجمرا كفلنا صلاة مجمرة والسانية ما أزلنا السنم الله أكبر بلين ودى صلاة قبلنا يمنا نساء النساس نورمالي جاتنن كتكشاتن تيو أدرقن وين لمو كجوراتن تيو أدرقن الله أكبر نلعلن الله أكبر بمن لبت قزي جاتنن يجاتن النساس كتكبير أوقها عند لا يمهون يجلال كأدموهم يجلال بهالان بالنادر قوش قريلو وانو يهمي يمقبع تكبيرها يا صلاة وانا ما أزنو يا مجمرا كفلنا يين تكبيرا كالن مورات مبلات من كساك سلو يكلك كلا بزي وقوم نبت عينات شن يتنو معرفي اللبت ودى لاي ما انقاتت كل كلنو ودى كنين ودى قرام مايت اي فكر لنا نبيه صلى الله عليه وسلم ودى كنين ودى قرام مايت يا شيطان شيطان كسالة تاتشن يمي سرقو سرقوتنو بلوان ودى سمايين مقتطن بتملكتا كباباد حديثوش متاوال كمتوت حديثوش مكاكلم أندسو عينو لسل لباي فرام من دي بلاو الرسول صلى الله عليه وسلم وين فدتو ودى لايك أرتو عينو سايم ملس اندايك أراي سقام من دي بما لتم تناقرا الرسول عليه الصلاة والسلام قليه تكبيرا كالب وحلا الجوتشون يمياس عرفو بدرتو لاي هنا يكين يجون مداف با قراجو مداف جرب علي وين مدمو كندلاي يأجو كندلاي بما صرف يقومان اينون بتملكته اندالنو مريتن يملكتال كذابو هلا يمق بها دعاء الله دعاء الاستفتاح ميبالون الان سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا اله غيرك الان بما قتلم فاتحة ودا مقرات نومي هيدو فاتحة مكرات بصلاة لاي وساني ما أزلنا فاتحة بمكرابت قزي أعوذ بالله من الشيطان الرجيم بسم الله الرحمن الرحيم يميلون دمسون زك أدرقونه ميانبو صلاة دمس واتو كفة أدرقو من نببت بهون بمستر ويم دمس زك أدرقو من نببت بهون فاتحة سيانب أعوذ بالله من الشيطان الرجيم النا بسم الله الرحمن الرحيم دمسون زك أدرقونه كذا فاتحاني قرال عند فجر مغرب إن عشاء يهلوت صلاة وشلاي هلتم يمجمرا ركع وشلاي جمعة نمج أمرو يعيد نم صلاة أمرو دمس كفة أدرقونه من نببو يهي إمام بتملكتنا بتشاونم يمي سقرسو دمسون كفة أدرقو يسقدال هلتنم ركع عمالتنا أهون يتكس قاتشاون صلاة وشلاي كذا قتلوه فاتحان كتناككه بوحالا كچاله تجمري ليلا سوره مجمرو سنانو
የሱራው የአያው የአንቀጹ ብዛት ይነስም ይብዛም ትንሽ ሱራም ይምረጥ ረጃጅም ሱራዎችንም ይምረጥ ችግር የለውም። ይሄን ከቀራ በኋላ ቀጥታ ወደ ሩኩዕ ነው የሚሻገረው። ወደ ሩኩዕ በሚነሄድበት ጊዜ እጃችንን ከፍ አድርገን ልክ መግቢያ ላይ እጃችንን ከፍ እንዳደረግነው አላሁ አክበር እንላለን። በትከሻችን ትይዩ ወይም በጆሮአችን ትይዩ በማድረግ አላሁ አክበር ብለን ወደ ሩኩዕ እንወርዳለን። ወደ ሩኩዕ በሚወርድበት ጊዜ ሩኩዕ ውስጥ የሚያስፈልጉ ወሳኝ ነገሮች አሉ። የመጀመሪያው የአይናችን ማረፊያ የሱጁድ ቦታ ወይም መሬት ላይ ነው የምናየው። ወገባችን ከጭንቅላታችን ጋር ትይዩ መሆን አለበት። ነብዩ አለይሂ ሰላቱ ወሰለም ጭንቅላትን ከፍ ማድረግ ወይም ዝቅ ማድረግን ከልክለዋል። ወደ ውስጥ ወደ ታች ማቀርቀርም ይሁን ቀና ብሎ ማለት ትክክል አይደለም። ይልቁንስ ወገባችን ከጭንቅላታችን ጋር እኩል መሆን አለበት። ነብዩ ሰለላሁ ዐለይሂ ወሰለም ሩኩዕ በሚወርዱ ጊዜ ወገባቸውን ቀጥ ከማረጋቸው የተነሳ ውሃ እንኳን አምጥቶ ሰዎች በኩባያ ወይም በመጠጫ ቢያስቀምጡ ወገባቸው ላይ የማይፈስበት ደረጃ ይደርስ ነበር። እጅን በተመለከተ ጣቶቹን ይዘረጋና ጉልበቶቹን እንደማያዝ ያደርጋል። ጉልበቶች ላይ ቀጥታ ያሳርፋል። ጡንቻችንን በተመለከተ ከጎን አጥንታችን ጋር አይገናኝም ወይም ከጎናችን ጋር አናያይዘውም። ፈታ ሰፋ አድርገን ሩኩዕ እንወርዳለን። ሩኩዕ ላይ የምንለው ምንድነው? ሱብሃነ ረቢየል ዓዚም። እዚህ ላይ ተረጋግተን ሩኩዕ ማድረግ አለብን። በእያንዳንዱ የሰላት ክፍል ላይ መረጋጋት ትልቅ ቦታ አለው። ያልተረጋጋ ሰው ሰላቱ ተቀባይነት የለውም፣ እንደ ሰገደ የማይቆጠርምና ሩኩዕ ላይ ረጋ ማለት አለበት። ሩኩዕ ላይ ከፈለገ ሱብሃነ ረቢየል ዓዚም አንድ ጊዜ ወይም ሁለት ጊዜ ወይም ሶስት ጊዜ ማለት ይችላል። ሶስት ጊዜ ማለቱ በላጭ ነው፣ የሚፈጀው ምንም አይነት ደቂቃ የለም። ሩኩዕን በዚህ አይነት መልኩ ካጠናቀቅን በኋላ ሰሚዐ ላሁ ሊመን ሐሚዳ ብለን ቀና እንላለን። ልክ መጀመሪያ መግቢያ ላይ እንዳደረግነው እጃችንን ከፍ አድርገን ሰሚዐ ላሁ ሊመን ሐሚዳ እንላለን። እጃችንን ተመልሶ ከሩኩዕ በፊት ወደ ነበረበት ሁኔታ እናሳርፋለን። ደረታችን ላይ በማድረግ የቀኝ እጃችንን መዳፍ በግራ እጃችን መዳፍ ጀርባ ላይ ወይንም ደግሞ በክንዳችን ላይ እናስቀምጣለን። ከዛ በኋላ ሰሚዐ ላሁ ሊመን ሐሚዳ ብለን ነበርና ረበና ወለከል ሐምድ እንላለን። ብቻውን የሚሰግድ ሰው ሁለቱን ይላል፣ ሰሚዐ ላሁ ሊመን ሐሚዳ ረበና ወለከል ሐምድ። ከኢማም ጋር የሚሰግድ ከሆነ ግን ሰሚዐ ላሁ ሊመን ሐሚዳ ኢማሙ ሲል ብቻ ከኋላ የሚከተለው ረበና ወለከል ሐምድ ይላል። ከሩኩዕ በኋላ ቀና ስንል መላ የሰውነታችን ክፍል የጀርባ አጥንታችንም ሁሉም ወደ ነበረበት ቦታ በትክክል መመለስ አለበት። ፈጥኖ ወደ ስጁድ መሄድ ስህተት ነው፣ ሰላትን ያበላሻል። ወደ ስጁድ በምንወርድበት ጊዜ እንደ ቻልነው መሆን አለበት። ከቻልን በእጃችን ከቻልን እግራችንን ወይም ጉልበታችንን አስቀድመን እንወርዳለን። ከወረድን በኋላ ስጁድ ላይ መሬት ላይ ማረፍ የሚጠበቅባቸው የሰውነት ክፍሎች አሉ፣ መሬት መንካት የሌለባቸውም የሰውነት ክፍሎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ስጁድን በተመለከተ ምን ይላሉ? ኡሚርቱ አን አስጁደ ዐላ ሰብዐቲ አዕዙሚን፣ በሰባት የሰውነት አካል ወይም የሰውነት ክፍሎች አጥንቶች ስጁድ እንድወርድ ታዝዣለሁ አሉና ዘጋቢው እንደሚናገረው ፈአሻራ አልወጅህ አሉና አልጀብሃ ግንባር አሉና ወአሻረ ቢየዲሂ ኢላ አንፊሂ፣ ግንባራቸውና አፍንጫቸውን አንድ ላይ አመላከቱ ይላል። ከዛ በኋላ ሁለቱ የእጅ መዳፍ፣ ስለዚህ ግንባር ከና አፍንጫው አንድ፣ ሁለቱ የእጅ መዳፍ ሁለት ሶስት፣ ጉልበቶቻችን አራት አምስት፣ ከዛ ስድስተኛና ሰባተኛ የእግራችን መዳፍ ጫፎች ጣቶችን ወደ ቂብላ በማዞር ተክለን እናቆማለን። ሁለቱን እግሮቻችንን አጠጋግተን ባናጠጋጋም ችግር የለውም። እንግዲህ እነዚህ ሰውነት መሬት ላይ ማረፍ ያለባቸው ሲሆኑ መነካካት የሌለባቸው የሰውነት ክፍሎች የእጅ ክንዳችን መሬት መንካት የለበትም፣ ከውሻ ጋር መመሳሰል ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ጡንቻችን ከጎናችን ጋር አይነካካም፣ ሆዳችን ከጭናችን ጋር አይነካካም፣ ጭናችን ከባታችን ጋር መነካካት የለበትም። በዚህ አይነት መልኩ ሰውነታችን ግልጽ ሆኖ ስጁድ መውረድ ይኖርብናል። ከሌላ ሰው ጋር ምንሰግድ ከሆነ ግን እጃችንን በማስፋት ሰውን መረበሽ የለብንም። ስጁድ ላይ የምንለው ዚክር ስብሓና ረቢየል አዕላ ሱብሓነ ረቢየል አዕላ ሱብሓነ ረቢየል አዕላ ሶስት ጊዜ እንላለን።
በአፍንጫችን ብቻ ወይም በግንባራችን ብቻ ስጁድ መውረድ አይፈቀድልንም። ስጁድን በዚህ መልኩ በተረጋጋ መልኩ 3 ጊዜ ካልን በኋላ ሱብሃነ ረቢያል አዕላ ከስጁድ ቀና እንላለን። ይሄ በሁለቱ ስጁድ መካከል ያለ አቀማመጥ ነው። በዚህ አቀማመጣችን ላይ የምንቀመጠው እንዴት ነው ከተባለ እግራችንን በተመለከተ ቀኝ እግራችንን መሬት ላይ ተክለን ወደ ቂብላ አዙረን እንቀመጣለን። ግራ እግራችን እናነጥፈውና የእግራው የመቀመጫችን ክፍል እግራው እግራችን ክፍል ላይ ያርፋል። እጃችንን በተመለከተ ሁለቱም እጆቻችን ይዘረጋሉ ጭናችን ላይ ወይንም ደሞ ጉልበታችን ላይ ማስቀመጥ እንችላለን። ሁለቱም አማራጭ አለ። እዚህ ጋር ረጋ ብለን መቀመጥ አለብን። ቀና እንዳልን ተመለሰን ወደ ሁለተኛ ስጁድ መሄድ የለብንም። እዚህም ቁጭ ብለን ምን እንላለን? ረቢ ግፍር ሊ ረቢ ግፍር ሊ ረቢ ግፍር ሊ እንላለን። ከዛ በኋላ ተመለሰን ወደ ስጁድ እንሄዳለን። መጀመሪያ ስጁድ ላይ ያለው ነገር ሁሉ ዳግም እዚህ ላይም ይመጣል ማለት ነው። የስጁድ አወራረዳችን መጀመሪያ ልክ እንደተቀሰነው ነው የሚሆነው። በመቀጠል ወደ ቀጣዩ ረካዓ እንሸጋግራለን። እሱም ሁለተኛው ረካዓ ነው። ከሩኩዕ ቀና እንልና ትንሽ በተረጋጋ መንፈስ እንቆማለን። አላሁ አክበር እንላለን። በዚህ ሰዓት እጃችንን አናነሳ። ቀጥታ እጃችን መጀመሪያ ረካዓ ላይ ልክ እንዳደረግነው እናደርጋለን። እጃችንን ደረታችን ላይ እናሳርፋለን። ፋቲሐን እንቀራለን። ተጨማሪ ሌላ ሱራ ካለ እንቀራለን። ሩኩዕም እንደዚሁ። ከሩኩዕ ቀና ስንልም ልክ ሁለተኛው ረካዓ የመጀመሪያው ረካዓ የተፈጸመው ነገር ሁሉ ይፈጸማል ማለት ነው። ያን ሁሉ እንተገብራለን በዚህ አይነት መልኩ። ይህ እንግዲህ ሁለቱ ረካዓ በዚህ አይነት መልኩ እናጠናቃለን። የምንሰግደው ረካዓ ሁለት ረካዓ ብቻ ከሆነ ለምሳሌ ሱብህ ፈጅር ሰላት እንደ ዒድ ሰላት ሱናዎች የሱና ሰላትና የጁምዓ ሰላትን ይመስል ባለ ሁለት ረካዓ ሰላቶችን በመንሰግድ ጊዜ ሁለተኛውን ስጁድ ከወረድን የሁለተኛውን ረካዓ ሁለተኛውን ስጁድ ከወረድን በኋላ ለተሸሁድ እንቀመጣለን። ሁለተኛው ረካዓ ከስጁድ ቀና እንዳልን ሰላታችንን ምናጠናቀቅበት ተሸሁድ ከሆነ እግራችንን ልክ ቀደም በሁለቱ ስጁድ መሃል እንደሚቀመጠው አርገን እናስቀምጣለን። ቀኝ እግራችን መሬት ላይ ተተክሎ ይቆማል። ግራ እግራችን ይነጠፍና በመቀመጫችን እዛ ግራ እግራችን ላይ እንቀመጣለን። ይህ የእግራችን አቀማመጥ ሲሆን የእጃችንን በተመለከተ ግራ እጃችን ጉልበታችን ላይ ወይም ጭናችን ላይ ተዘርግቶ ይቀመጣል። ቀኝ እጃችንን በተመለከተ ሶስቱን ጣቶች እናጥፋለን። አውራ ጣትን በተመለከተ ከአመልካች ጋር ጣት ጋር አንድ ላይ ማያያዝ እንችላለን። አያይዘን ተሻሁድ እናደርጋለን። ወይንም ደግሞ አውራ ጣቱንም ከሌሎቹ ሶስት ጣቶች ጋር በማጠፍ አመልካች ጣትን ዘርግተን ተሻሁድ መቅራት እንችላለን። ይህ አቀማመጥ የመጨረሻውን ተሻሁድ ልናነብነው ሁለት ረካዓ ብቻ ስለምንሰግድ ማለት ነው። የተሻሁድም አነባበብ እንደሚከተለው ይሆናል። አተሕያቱ ሊላሂ ወሰላዋቱ ወጠይባቱ አሰላሙ ዓለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله كزام بهلا النبي صلى الله عليه وسلم لاي صلوات مورد يجد نو كتشهد قتلو برسول الله صلوات مورد يجد نو سلزي تشهد اندات أنا كتلو من اللالن اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد كزم نبي صلى الله عليه وسلم كأرات نقرت اندن التأباك عزونا التشهد كقرابها لا مجرشها لي إن زيهن ما رقو يتمرتنا اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال كذابها لهلا تركع بتشاك عتناكك إندانو فيتون بدم ودك إنك تأجاب مزور السلام عليكم ورحمة الله ودقرام بتمسها سيملكو السلام عليكم ورحمة الله يهي هلا تركع سقدوم يتناكك هنانو ነገር ግን 3 ረካዓ መግሪብን ይመስል ወይም ደግሞ የሚሰግደው 4 ረካዓ ዙህርን
ዓስርና ዒሻን ከሆነ የሚሰግደው እነዚህ አራት ረክዓዎችን ሲሰግድ ከሁለት ረክዓ በኋላ ይቀመጣል። ይሄ አተሻሁድ አልአወል ይባላል። የመጀመሪያው ተሻሁድ የሚቀመጠው አቀማመጥ ነው። አቀማመጡ ልክ ቅድም በሁለት ስጁድ መሃል የተቀሰነው አይነት አቀማመጥ ነው የሚሆነው። ቀኝ እግሩን ያቆማል፣ ግራ እግሩን ያነጥፍና በመቀመጫው ይቀመጥበታል። ግራ እጁን ጭኑ ላይ ወይም ደግሞ ጉልበቱ ላይ አድርጎ ማስቀመጥ ይችላል ዘርግቶ። ቀኝ እጁን በተመለከተ ሶስቱን ጣቶች ያጥፋል፣ አውራ ጣቱንም ያጥፋል። አመልካች ጣቱን ይዘረጋና አሽሃዱ አላ ኢላሃ ኢላላህ ሲል ያመለክትበታል፣ ወይም ዱዓ አለ። ወይም ደግሞ አውራ ጣቱን ከአመልካች ጣት ጋር እንደዚህ አያይዞ ተሻሁድ ማለት ይችላል። የመጀመሪያው ተሻሁድ እንደሚከተለው ይሆናል። አተሕያቱ ሊላሂ ወሰላዋቱ والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله اسكزيد رسيلنا كذابها لا ودسوستن يوركعا ينسال كتنسابها لا الله أكبر بمالت أجن كثي أدركنا ودكت أيو የረክዓ ሂደት ይቀጥላል። እሱም እጁን ደረቱ ላይ በማድረግ ሱረት አልፋቲሓ ይቀራል። ከዛ ሩኩዕ ያደርጋል። ከሩኩዕ ቀና ይላል። ሙሉ አንድ ረክዓ ይሰግዳል። ሶስተኛና አራተኛ ረክዓ በዚህ አይነት መልኩ ይቀጥልና መጨረሻ ላይ ሶስተኛ መጨረሻና አራተኛ መጨረሻ ላይ የሚቀመጠው አቀማመጥ ግን አተሻሁድ አልአኺር የሚባለው የመጠናቀቂያው ተሻሁድ አቀማመጡ ከመጀመሪያው ተሻሁድ የተለየ ነው። እንዴት ነው የሚያደርገው? ቀኝ እግሩን መሬት ላይ ተክሎ ወደ ቂብላ ያዞራል፣ ወይንም ደግሞ ማንጠፍ ይችላል። ወደ ቂብላ ግን የመዞሩን አቅጣጫ መርሳት የለበትም። ግራ እግሩን በቀኝ እግሩ ስር አሾልኮ መቀመጫው የግራ ጎን መቀመጫው መሬት ላይ ቀጥታ ያርፋል። በዚህ አይነት መልኩ ይቀመጣል። ቀኝ ግራ እጁን በተመለከተ የግራ ጭኑ ላይ ወይም ጉልበቱን ይይዛል። ሁለቱም አይነት አቀማመጥ አለ። የቀኝ እጁን አያያዝ በተመለከተ መጀመሪያ ተሻሁድ ላይ ሲቀመጥ እንዳያዘው አይነት አያያዝ ይዛል። ሶስት ጣቶቹን ያጥፋል፣ አውራ ጣቱንም አጥፎ አመልካች ጣቱን ይዘረጋል። አሽሃዱ አላ ኢላሃ ኢላላህ ሲል ዱዓ ሲያረግ ያንቀሳቅሰዋል። ወይንም ደግሞ አውራ ጣቱን ከአመልካች ጣቱ ጋር እያይዞ ተሻሁድን ማንበብ በዚህ አይነት መልኩ ይችላል። ተሻሁድ የመጨረሻው ተሻሁድ ልክ ሁለተኛው ረክዓ መጨረሻ ላይ ያለው አይነት ተሻሁድ ያነባል። አተሕያቱ ሊላሂ ወሰላዋቱ ወጠይባቱ አሰላሙ ዓለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ አሰላሙ ዓለይና ወዓላ ዒባድላሂ ሳሊሒን አሽሃዱ አላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ወአሽሃዱ አነ ሙሐመደን ዓብዱሁ ወረሱሉሁ አላሁመ ሰሊ ዓላ ሙሐመድን ወዓላ አሊ ሙሐመድን ከማ ሰለይተ ዓላ ኢብራሂም ወዓላ አሊ ኢብራሂም ኢነከ ሐሚዱ መጂድ وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد كزيام اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال لان كزابها لا يعشاون دعاء مجمري تلال بعربين يهين بزينة ملكو كاتنا كبها لا ودكن يكت أتعافتون بما زور ملو وملو لك مجرشها ولتركع سقلون لم ياتنا ككو ياتنا ككال السلام عليكم ورحمة الله ودكنيلان ودقران بتمسا سايملكو السلام عليكم ورحمة الله بمالت صلاة ياتناككال بزيانة ملكو تككلن يو صلاة نزي هنال الله سمتن يمن سرا بسرانا ومتتكامي وتشادرقن ملكام صلاة سكدو لك أبرات شو نور لآخرات شو نور يميهون الله تشادرقن هذا والله تعالى أعلم وصلى الله وسلم على نبينا محمد وعلى آله